time for deliverance. Jesus Wonderful TV, thank you for watching. በናዝሬቱ በኢየሱስ ክርስቶስ ስም እነዚህ እጆቻችሁ በእግዚአብሔር እሳት የተነኩ ይሆኑ፣ በእግዚአብሔር ኃይል የተነኩ ይሆኑ። እስቲ ጮክ ብላችሁ እንደዚህ በሉ፣ ማንኛውም በሉ እስቲ፣ የአጋንንት አሰራር፣ ማንኛውም በሉ እስቲ፣ የመናፍስት አሰራር፣ የመናፍስት አሰራር በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አዛሃለሁ በሉ እስቲ፣ አዛሃለሁ። ሕይወቴን ለቀህ ውጣ በሉ እስቲ፣ ሕይወቴን ለቀህ ውጣ። ዘመኔን ለቀህ ውጣ በሉ እስቲ፣ ዘመኔን ለቀህ ውጣ። ሁሉ ሰው እየተቃወመ ይጸልይ፣ ልቀቅ እያላቸው አይኖቻችሁን ጨፍኑና የሚወድቁትን የሚወድቁትን ቶሎ ቶሎ አምጡልኝ። መናፍስቶቿ መቀመጣችሁን በየቦታው ይመታል። የእብደት መናፍስቶች፣ የሞት መናፍስቶች፣ የድግምት መናፍስቶች፣ የቃልቻ መናፍስቶች፣ የጨሌ መናፍስቶች፣ የቡዳ መናፍስቶች ውጣ፣ ውጣ፣ ውጣ! ካለበት ቦታ ይኸው በየቦታው ይወድቃለሁ። ውጣ እየጮክ ራሳታ ላፕራፓፓሻ ውጣ እያቸው ከውስጣቸው አምጧቸው ቶሎ ቶሎ። ይኸው በየቦታው እየተመቱ ነው ያሉት። እሳት ወድቋል በጉባኤው ላይ። ቶሎ ቶሎ አምጡልኝ፣ ቶሎ ቶሎ አምጡልኝ። ማንኛውም ነገራችሁን የዘጋ ክፉ አውሬ የተመታ ይሆን፣ አሜን። የተመታ ይሆን፣ አሜን። የተመታ ይሆን፣ አሜን። ሕይወታችሁን አሁን ፈታሁት በኢየሱስ ስም። አገልግሎታችሁን ፈታሁት፣ አሜን። ትዳራችሁን ፈታሁት፣ አሜን። በእናንተ ላይ የተሰራ የጨለማ ስራ የፈረሰ ይሆን፣ አሜን። የፈረሰ ይሆን፣ አሜን። የፈረሰ ይሆን፣ አሜን። እስቲ ለአንድ ደቂቃ ሕይወታችሁን፣ ኑሯችሁን፣ የእናንተ የሆነውን ነገር ነፃ እያወጣችሁ ከላያችሁ ላይ እያራገፋችሁ የጨለማን ሥራ እያፈረስ በሉት በኢየሱስ። አንድ ከፈሩ ሲጮቻችሁ ወደ ላይ እስቲ። ጌታ መልካም ነው። ከአምስት ሰዎች ላይ አምስት ኤች አይ ቪ አሁን ይመታል።
የብዙ ሰዎች በረከት ያዘ አውሬ ሁሉ አሁን ይመታል። አሜን አቱልማ እዚህ ሁለት እጅ ከፈርግን አይኖቻችን ጨፍን እስቲ ሁለት እጆቻችሁ ከፈርግን አይናችሁ ጨፍን እስቲ ኤችአይቪ ካንሰር ስኳር ግፍት የተለያየ በሽታ በእናንተ ላይ ያስቀመጠ የተኛው የበሽታ አምጪ አሁን ይመታል። እሱ ጓይ ከኔ ጋር በጌታ በኢየሱስ ስም ለሳንዴ በጌታ በኢየሱስ አንድ ጌታ በኢየሱስ ሁለት በጌታ በኢየሱስ ሶስት በጌታ በኢየሱስ አራት በጌታ በኢየሱስ አምስት በጌታ በኢየሱስ ስድስት በጌታ በኢየሱስ ሰባት በጌታ በኢየሱስ አንድ እጅሽን በአይንሽ ላይ በአንድ እጅ ሆድ ጫን እስቲ አው አንድ እጅ በአይን ጫን አሁን ይወርቃል። ለውደቅ ውደቅ ያለው በጌታ በኢየሱስ ጨለማ ገዢ ሁሉ አሁን አፍርስሻለሁ። አዎ አውጦር እዚያ ውደቅ። ኔላላ ሮሴኔ ቴኬ ፓፓሳፕላ ኮረዜኔ ቴኬ ኢፓፓሳፕላ ኮረዜኔ ቴኬ ፓፓሳላ ሮሴኔ ቴኬ ኢማማሳፕላ ኮረዜኔ ቴኬ። ከተለያዩ ሰዎች በሽታ ሲነሳ ነው ማየው አለ ጌታ እግዚአብሔር። አውሬ ሁሉ ይመታል። አሁን ጨለማ ይመታል። አሁን ይመታል። ስሞን ከዛሬ ጀምሮ ህይወቷን በእንሰዎቿን ሰላሟን ለቀቅ በጌታ በኢየሱስም ስኮስት ግዘጩ ናይታ ታብ ጭነክ ተለበ አንድ አንደጩ ናይደም በጌታ በኢየሱስም ጸጉሯ እግሯ ጫማው ሁሉ ጸጉሯን ጨምር እሳት አርክ ያለው እሳት አርክ ያለው እሳት አርክ ያለው እሳት አርክ ያለው
እሳት አርጋለሁ እሳት አርጋለሁ የጌታ ግዛብ እሳት ያገኛል እቦታ ሁሉ እሳት አርጋለሁ እሳት አርጋለሁ ናፈስ አላማ ምንድነው መግደል መግደል አቃጠለች በየቀኑ እየመጣች አቃጠለች በሬ ላይ ዘይት እየደፋች አፈር እየደፋች እኔ ልጆቼ ማኖር ያልጣንዴ ግን አለቀኳት መከታላታለሁ እከታላታለሁ ጩናት ይያለው አንድ ተለበል ባልጮይ ጩናት ይያለው ተለበል ጩናይደው ጩናት ይያለው ውይ አንድ ግዘ ጩና አለቀ ፊዳን